ሰላም እንደምናላችሁ። ይህ ከኤልሻዳይ ቲቪ የሚተላለፍላችሁ የወጣቶች ፕሮግራም ነው። ይህ የወጣቶች ፕሮግራም 4:12 በመባል ይታወቃል። ይህም በአንደኛ ጢሞቴዎስ ምዕራፍ 4:12 ላይ የተመሰረተ ይሆናል። ይህንን እዘዝ እናስተምር፣ በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ሁሉ ምሳሌ ይሁን እንጂ ማንም ታናሽነትን አይናቅ የሚለውን ቃል መሰረት በማድረግ ፕሮግራማችንን ጀምረናል። ዛሬው 4:12 ፕሮግራማችን ላይ እንግዳ ይዤላችሁ ቀርብ ያለው እንግዳችን ራሱን ያስተዋውቅልናል። ሜይ ፓስተር ግርማ አለነ ይባላል። የማገለግለውም ደግሞ በኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን በለንደን ነው። ወጣቶች በተለያየ ሀገሮች በሚለው ርዕሳችን ላይ ዛሬ በዩናይትድ ኪንግደም የሚገኙትን ወይንም በለንደን ያሉትን ወጣቶች በተመለከተ እንወያያለን ማለት ነው። ምክንያቱም እንደሚታወቀው ከሆነ በተለያየ ሀገር ያሉ የሀበሻ የክርስቲያን ልጆች ቤተሰብና ቸርች መካከል በጣም ትልቅ ጋፕ እየታየ መጥቷልና ይህንን ችግር መቅረፍ ስላለብን ይህንን ፕሮግራም አዘጋጅተናልና በቤተሰብ መካከል በጣም ትልቅ ጋፕ አለ፣ ቋንቋ አለ፣ ካልቸር አለ። አሁን ከፓስተር ግርማ ጋር የምናየው እሱ በጣም ብዙ ልምድ ስላለ ከወጣቶች ጋር ይሰራ ስለነበረ እሱ ነገሮችን አብራርቶ ይነግረናል ማለት ነው። እና ያለው ችግር አለ በቸርች መካከል በቤተሰብ መካከል ያለው ጋፕ። እና ፓስተር ግርማን እስኪ ብዙ ልምድ ስላለው እንጠይቀዋለን። ምንድን ነው ችግሩ? በቤተሰብ መካከል ያለው ልዩነት ምንድን ነው? በቸርች መካከል ያለው ነገር ምንድን ነው? እነዚህ ልጆች ምን ሊሆኑ ይገባል? መፍትሄውስ ምንድን ነው ብለህ ታስባለህ? ልቀጥል። በአሁኑ ጊዜ የሚታየው ነገር በተለይ እዚህ እንዳልሽው ኢንግላንድ ተወልደው በለንደን ተወልደው ያደጉ በቤተክርስቲያኑ ሲመላለሱ ከህፃንነታቸው ጀምሮ ያደጉ ወጣቶችን ስንመለከት 18 ዓመት ከ16 ዓመት 17 ዓመት ሲሞላቸው ቤተክርስቲያን ለቀው ይወጣሉ። ከዛ በኋላ በቤተክርስቲያን መታቀፍ አይፈልጉም፣ ቤተክርስቲያን መምጣትም ደግሞ አይፈልጉም። እና ምንድነው ችግሩ? ለምንድነው ቤተክርስቲያን ውስጥ ያደጉ ወጣቶች በቤተክርስቲያን ጸንተው የማይቆዩበት ምክንያት ምንድነው ብለን በምንመለከትበት ጊዜ አይ ቲንክ ትልቁ እንደ በመጀመሪያ ልንመለከተው ይገባል ብዬ የምለው ነገር የባህል ልዩነት በወጣቶች ወይም ደግሞ እዚህ ባደጉ ልጆች መካከልና በኢትዮጵያ በአበሻ ቸርቾችና በአበሻው ህብረት በአባቶቻቸው በቤተሰቦቻቸው መካከል ያለው የባህል ልዩነት ትልቅ እንቅፋት ነው። ክርስትናን ጥርት ባለ መልኩ ለነሱ ኮሚኒኬት ለነሱ ለማድረስ ትልቅ ችግር ሆኗል ብዬ አስባለሁ። ይህም ያልኩበት ምክንያት ምንድን ነው? ብዙ ጊዜ በዚህ በዌስት በእርግጥ እንደ ጥሩ ቃል አይደለም የሚነገረው፣ ግን በተለይ ከኤዥያ የመጡትን እና እዚህ ተወልደው ያደጉትን ኤዥያኖች የውጭው የዚህ ሀገሩ ሰው ሲጠራቸው ወይም ደግሞ ለመግለጽ ሲሞክር ኮክናት የሚል ቃል ይጠቀማል። እና ኮክናት ውጭው ጥቁር ነው፣ ግን ውስጡ ግን ነጭ ነው። እና እነዚህ የወለድናቸው ልጆች እኛ ጋር ያሉ ልጆች እዚህ ያደጉ ልጆች ውስጣቸው የዌስተርንን የዚህ ሀገርን ባህል ነው አመለካከታቸው፣ አስተያየታቸው፣ ነገሮችን የሚመዝኑበት ዋጋ የሚሰጡበት የዚህ ሀገር ባህል ነው ውስጣቸው ያለው። ውጫቸው ግን አበሻ ነው። ስለዚህ እኛ ያንን ባህል ያንን ልዩነት ባህል ደግሞ አመለካከትን ይቀርጻል፣ ነገሮችን የምናይበትን የምንመዝንበትን ይቀርጻል። እና እኛ በእኛ ባህል ውስጥ ሆነን ነው እነሱን ለማገልገል የምንሞክረው፣ እነሱን ለመረዳት የምንሞክረው፣ ከነሱን የእነሱን ኑሮ የምንመዝነው በእኛ ባህል ውስጥ ሆነን ነው። ስለዚህ ልንረዳቸው አንችልም፣ ችግራቸውን አንረዳም፣ ምን እንደሚያስፈልጋቸው አናውቅም። ስለዚህ ለእነሱ ደግሞ እንዲረዱልን የምንፈልገውንም እውነት ደግሞ እነሱ ጋር ማድረስ አንችልም። ምክንያቱም እነሱ ጋር ሲደርስ እነሱ የሚቀበሉበት አቀባበል በእነሱ ባህል ውስጥ ስለሆነ ትርጉሙ ስለሚለይ ማለት ነው። ስለዚህ የልጆቻችን ትልቅ ችግር ውስጥ ናቸው። በሁለት ባህል ውስጥ መኖራቸው ለእነሱ ትልቅ ሸክም ነው ብዬ ነው የማስበው። እና እስከ 17 16 18 እስኪሆናቸው ድረስ ታግሰው ለሁለት ሰዓት በሳምንት ቤተሰብን ቤተክርስቲያን አስደስተው ይቆዩና
ልክ ያ አድሜ ሲደርስና እነሱ መወሰን የሚችሉበት ቦታ ላይ ሲደርሱ ከቤተ ክርስቲያን ጋር ምንም መገናኘት አይፈልጉም ማለት ነው። እና አይ ቲንክ ይሄ ትልቁ ያልተረዳ ነው አሁን እየነቃንበት ያለነው እውነት ነው ብዬ አስባለሁ። ቤተ ክርስቲያን ያልነቃችበት ቤተሰብም ደግሞ ያልተረዳበት ያላየው እውነት ነው ብዬ አስባለሁ። ቤተሰብ እንደሚታወቀው እውነት ነው ቤተሰብ ነው መጀመሪያ የልጆቹ የሚመጡት ከቤተሰብ ነው የሚያድጉት ከቤተሰብ ጋር ነውና እዚህ ጋር ቤተሰብ የሚታወቅ ሊጫወት የሚችለው በጣም ትልቅ ሚና እንዳለ እናውቃለንና ያ ነገር ምንድነው ቤተሰብ ምን ማድረግ አለበት ከማደጋቹ በፊት ተቀርጸው ማደግ አለባቸው ልጆቹና ለቤተሰብ ምን ትመክራለ ምን ማድረግ አለበት ቤተሰብ ለታስባለክ በተለይ ቲኔጅ ሲሆኑ 15 16 ሲሆናቸው ያለው ሁኔታ በጣም አስቸጋሪ ነው ቤተሰብ ሃንድል ማድረግ እስኪያቀተው ድረስና ፓስተር ይሄን እንዴት ቤተሰብ ምን ማድረግ አለበት ብለ ታስባለክ እኔ እንደሚገባኝ ኃላፊነቱ የሁለቱም ነው ብዬ አስባለሁ ቤተክርስቲያን የምታደርገው የምትጫወተው ሚና አለ ቤተሰብ ደግሞ የሚጫወተው ሚና አለ የቤተሰብን ሚና ቤተክርስቲያን ትጫወታት ይችላል ደግሞ በቤተሰብ በኩል የጎደለውን ቤተክርስቲያን ልትሞላ ቤተሰብ ማድረግ ያለበትን ቤተሰብ ቤተክርስቲያን ማድረግ አትችልም ቤተክርስቲያን ደግሞ ማድረግ የሚያለባትን ደግሞ ቤተሰብ ሊያደርጋችሁም ስለዚህ ከቤተክርስቲያን ብንጀምር ቤተክርስቲያን ለነዚህ ወጣቶች በጣም ብዙ ኢንቨስት ማድረግ ያለባት ይመስለኛል ምክንያቱም ሪሶርስ ብዙ በዛ ላይ በወጣቶች አገልግሎት ላይ ማዋል ያለባት ይመስለኛል የነዚህን የነሱን ካልቸር ገብቷቸው ችግራቸው ገብቷቸው ቋንቋቸውን የሚያቁ ባህላቸውን የሚያቁ አገልጋዮች ለነሱ ማፍራትና ማሰማራት የቤተክርስቲያን ኃላፊነት ነው በያስባሉ ምክንያቱም ቀደም እንዳልኩት አንደኛው ችግር የባህል ነው ሁለተኛውም ደግሞ ለነዚህ ቲኔጀሮች እኛ እንዳለፈው ጄነሬሽን አይደሉም ያለፈው እንዳለፈው ትውልድ አይደሉም ያሁኑ ትውልድ የአዋቂዎች ዓለም ውስጥ ብቻውን በቀላሉ በጣም በትንሽ እድሜ ብቻቸውን በቀላሉ በአዳልቱ በአዋቂዎች ዓለም ውስጥ ይገቡና ማየት የሌለባቸውን ማወቅ የሌለባቸውን በትንሽነታቸው ይመለከታሉ ያውቃሉ ስለዚህ የኢኖሰንሳቸውም ደግሞ ማየት የሌለባቸውን ከማየታቸው የተነሳ አምሯቸው ህሊናቸው ይበላሻል ከዛም ያም ደግሞ ጥሩ ነገር ነው ደርሰንበታል ብለው ስለሚያስቡ ያደርጋሉ ወይም ደግሞ በዛም ያንንም ኤክሰርሳይዝ ያደርጉና ህይወታቸው የተበላሸ የማስፈልግ ሁኔታ ውስጥ የገቡ ነው የሚሆኑትና ስለዚህ ያንን ደግሞ ስለሚያፍሩበት አዳልቱ አበሻው ወይም ቤተሰባቸው ወይም ደግሞ ቤተክርስቲያንም ያለው አዳልት ይረዳኛል ብለው ስለማያስቡ ውስጣቸው ከተውት የውስጣቸው ችግር ይሆናል ማለት ነው። ስለዚህ የመፍቴ ያላገኘ ችግር ተሸክመው የሚዞሩ ወጣቶች ነው በቤተክርስቲያን አካባቢ ያሉት። ስለዚህ ይሄንን ቀረብ ብሎ ነሱ አምነውት የልባቸውን ነገር ሊያወያዩት የሚችሉ አገልጋይ ቤተክርስቲያን የማሰማራት ኃላፊነት አለባት። ይሄ በጣም ከነሱ ጋር ጊዜ በማሳለፍ አብሮ የነሱን ባህል የነሱን ኮንሰርን በማየት በቃ አምነውት ልባቸውን ከፍተው የውስጣቸውን ነገር መንገር የሚችሉአቸውን አገልጋዮች በማፍራት በማሰልጠን በተለያየ ትሬኒንግ ውስጥ ያለፉ ሰዎችን እዛ ማሰማራት ቤተክርስቲያን ኃላፊነት አለባት ብዬ አስባለሁ። ቤተሰብ ጋር ስንመጣም ቤተሰብ በመጀመሪያ ደረጃ ይሄንን የባህል ልዩነት በደንብ አድርገው መረዳት አለብን ብዬ አስባለሁ። ምክንያቱም አንዳንድ ጊዜ እኛ እንደ ክፉ ጠባይ የምናየው በዚህ በባለንበት በዌስተርን ዓለም በፍጹም ክፉ አይደለም። በእኛ ግን ባህል ጋራ ስለሚጋጭ እንደ ክፉ እናየውና በልጆቹ ላይ የተለያየ ምጃን እንወስዳለን ማለት ነው። ወይ እንቆጣቸዋለን ወይ እንጮህባቸዋለን ወይ የተለያየ ነገር እናደርጋለን። ስለዚህ ልጆቹ ኮንፊውዝድ ይሆናሉ። የትኛው ነው ራይት የትኛው ነው ሮንግ? እኔም ያሉበት ባህል እነሱ ያደረጉት ነገር ትክክል ነው፣ በቤተሰብ ባህል ደግሞ ትክክል አይደለም እና በሁለት ኮንፊውዥን ውስጥ ነው የምናረጋቸውና የነሱን ባህል የመረዳት የቤተሰብ ኃላፊነት ነው ብዬ አስባለሁ። ለዛም ደግሞ ቤተሰብ እውቀትን ለማግኘት ፈቃደኛ መሆን አለበት ማለት ነው። ቤተክርስቲያን በምታዘጋጀው ትሬኒንጎች ውስጥ ሄደው እንዴት
ወጣቶችን ሃንድል ማድረግ ልጆቻችንን ሃንድል ማድረግ እንዳለብን መማር መቻል አለብን ብዬ እላለሁኝ። በሁለተኛ ደረጃ ቤተሰብ ማድረግ ያለበት ነገር ምንድነው? ብዙ ጊዜ ለልጆቻችን ነው ምን ለፋው ምን ደክመው ግን ከልጆቻችን ጋር አብረን የምናረገው ነገር አብረን ጊዜ የምናሳልፈው በጣም ጥቂት ነው። ልጆቻችን ደግሞ እነት ነው የምናረግላቸው ነገር የነው ለኑሯቸውም ደግሞ ለድገታቸው የምናደርገው ነገር በጣም ያስፈልጋቸዋል። ግን ደግሞ at the same time እኛ ከነሱ ጋር የምናሳልፈው ጊዜና ከነሱ ጋር አብረን የምናረገው ነገር ነው ህይወታቸው ሊቀርጸው የሚችለው። እኛ ተገባቸው ከሌለን ሌላ ሰው አለ። በቴሌቪዥን ሊሆን ይችላል፣ በኢንተርኔት ሊሆን ይችላል፣ በትምህርት ቤት የሚያገኛቸው ሊሆን ይችላል። ባህሪያቸውን የሚቀርጽ ሌላ አዳልት አለ አብሯቸው ማለት ነው ሰው የሚያገኛቸው። እኛ ግን አብረን አይደለም ጊዜ በነሱ ጋር እናጠፋውና ቤተሰብ ያንን ጊዜ ከቤት ከልጆቻቸው ጋር የማሳለፉን ከልጆቻችን ጋር የማሳለፉን ነገር ቅድሚያ ልንሰጠው ይገባል ብዬ አስባለሁኝ። በሶስተኛ ደረጃ ደግሞ ያው ብዙ ጊዜ ወጣቶችም ደግሞ ልጆች የማይት የሚፈልጉት እንዲያርጋ ታደርግ እንደዚህ ማድረግ አለብ አታማርግ የለብም የሚሉትን ትዛዞች ሳይሆን እኛ ስናደርግ ማየትን ነው። ስለዚህ ብዙ ከምንናገር ይልቅ ሮል ሞዴል ሆነን እንዲሆኑልን የምንፈልጋቸው ነገር ሆነን ለመገኘት ጥረት ብናደርግ ያ በህይወታቸው ውስጥ ዘለቂታ ያለውን መልእክት ሊያስቀምጥ ይችላል ብዬ አስባለሁ። ቀደም ያልከን ነበር ፓስተር ግርማ ወጣቶች ቤተክርስቲያን ላይ ሲመጡ አንዳንዴ አሁን ለምሳሌ በአማርኛ ነው የሚሰበከው እና ወይ በትግርኛ ይሆናል የሚሰበከው ምንም ይገባቸው ነገር የለም። ቤተሰብ መሚያዩ ቸርች መምጣታቸው ነው ይዞ ቸርች ልጄን ይሄድኩኝና ቸርች መምጣታቸው ነው ምን ተማሩ ውስጣቸው ምን ገባ የሚለው ነገርም ኖቲስ አያደርጉ እና እዚህ ጋር እንዴት ነው ቤተክርስቲያን ቀድም እንዳልከው እንደዚህ አይነትን ሰዎች መድባ ልንትን ልትልምትችለው ልታሰራ የምትችለው ወጣቶችን በተመለከተ ማለት ነው ጋፕም እንዳይፈጠር ባላንስ በሆነ መልኩ ምክንያቱም ይሄ ደግሞ ህብረቱ ባህሉም ደግሞ አስፈላጊ ነው በዛው ልክ ማለት ነው። ባህሉን አንደርስታንድ ካላደረጉ መጨረሻ ላይ ሁለት ሐሳብ ነው የሚኖራቸውና ይሄን እንዴት አድርገው ነው ኮፕ ማድረግ የሚችለው ቤተክርስቲያን ማለት ነው። ቤተሰብ ጋር ስንመጣ ደግሞ አሁን ለምሳሌ ዝም ብለህ አሳድጋቸው ልክ ሲያድጉ 15 16 ሲሆኑ ነው ባህሪው እየተገለጠም ይመጣው የዛኔ እንዲሆኑሉ የምትፈልገውን አይነት ህይወት ነው እንዲኖሩም የሚፈልገው እና ከልጅነታቸው እንዴት መቅረጽ አለባቸው በመንፈሳዊ ነገር እንዴት አድርገው ነው የእግዚአብሔርን ቃል በማስተማር ቢሆን ጸሎትን በማስተማር ከእግዚአብሔር ጋር ጥሩ የሆነ ፌሎሺፕ እንዲኖራቸው አብሯቸውም ያድግ ከዛ ያድሚያቸው ፋየር ኤጅ ሲመጣ ሆልድ ማድረግ ይችላሉና ፋሚሊ እንዴት ነው ይሄን ነገር ሊያደርግም ይችላል? አይ ቲንክ በመጀመሪያ ያነሳሽው ጉዳይ በተለይ በቤተክርስቲያን በቋንቋችን ነው ለነሱ እግዚአብሔርን ነገር ለማስተላለፍ የምንፈልገው እና ቋንቋችን እና ባህላችን ልጆቻችን ጋር መድረሱና እነሱ ኢትዮጵያዊ ኤርትራዊ መሆናቸው ያን አይደንቲቲ ያን ማንነት ማግኔታቸው ልጆቻችን በጣም በጣም አስፈላጊ ነው። ግን መወሰን ያለብን ነገር ምንድነው? በመጀመሪያ ደረጃ ለልጆቻችን በመጀመሪያ ደረጃ ማለት ነው ማስተላለፍና ህይወታቸው ላይ ማስቀረት የምንፈልገው በተቀዳሚነት ምንድነው? ባህላችንን ነው ቋንቋችንን ነው ወይስ ደግሞ የመጽሐፍ ቅዱስን የክርስቶስን ወንጌል ነው ህይወታቸውስ መቅረጽ የምና ማስቀመጥ የምንፈልገው የሚለው መወሰን ያለበት ነገር ነው። ስለዚህ በፕራዮሪቲ ደረጃ በቀደም ተከተል ደረጃ ያንን ካስቀደምን ያንን ለነሱ ማድረስ የሚችለውን ቋንቋም ቢሆን የሚያስፈልገውን ነገር ተቀዳሚነት እንሰጣለን ማለት ነው። ይሄኛው ግን ባህልን በተመለከተ ባህላቸውን ወይ ደግሞ ቋንቋቸውን በተመለከተ በጣም የተለያየ ነገር እነሱ ልጆቹ ቋንቋቸውን ለማወቅ ወደው ባህላቸውን ለማወቅ ወደው ሊያድጉበት የሚችሉበትን መንገድ ማዘጋጀት ይቻላል። ከዛ በሁለተኛ ደረጃ ማለት ነው ለምሳሌ ቲኔጀር የሆኑትን ቤተክርስቲያን በተለያየ ጊዜ
አገራቸውን ሄደው የሚጎበኙበትን ነገር ማድረግ ማዘጋጀት ይቻላል። እንደዚህ አይነት ነገር ማድረግ ይቻላል ማለት ነው። ማለት አዘ ሲኔጀር አዘ ግሩፕ ሄደው አገራቸውን ባህላቸውን አፕሪሼት አድርገው አይተው የሚመጡበት ጊዜ ቋንቋ የሚማሩበትን ነገር ደግሞ ቤተክርስቲያን ልታዘጋጅላለች። ኦፍ ኮርስ ቤተሰብም ደግሞ በቤት አንዳንድ ጊዜ አስቸጋሪ ነው፣ ግን ያንንም ደግሞ ቤተሰብ በቋንቋው ከነሱ ጋር በመነጋገር ቋንቋውን ልጆቹ ጋር ማስቀረት ይቻላል። ግን ወንጌልን ለማስተላለፍ እየፈለግን እንደገናም ደግሞ በወንጌሉ ቋንቋችንንም ደግሞ ለማስተላለፍ በመንፈልግበት ጊዜ ሁለት ነገር ነው ልጆቹ ጋር ለማድረግ የምንፈልገው በአንድ ጊዜ። ያ ደግሞ አስቸጋሪ ነው የሚሆነው። ልጆቹ ቋንቋውንም ወንጌሉንም የማይቀበሉበት ሁኔታ እንዲፈጠር ነው የምናደርጋቸው። ስለዚህ ያ ጥቅደም ተከተል መኖር አለበት ብዬ አስባለሁ። እና እንግሊዝኛ ነው ያለበት ሀገር፣ እንደ ኢንግላንድ ያለበት ሀገር ያሉ ልጆች በእንግሊዝኛ ትምህርታቸው መማር መቻል አለባቸው። የጊዜ ወንጌልን መስማት መቻል አለባቸው። ጌታን ማምለክ መቻል አለባቸው፣ በሚቀላቸው ማለት ነው። ግን ደግሞ ባህላቸውንና ቋንቋቸውን ደግሞ እየወደዱ መማር የሚችሉበት እና ማንነታቸውን የሚያገኙበትን ደግሞ መስክ ደግሞ አስቦ የመክፈትና ያን የማድረግ የቤተሰብ ኃላፊነት ይሆናል። ቤተሰብም ጋር ስን በምንመጣበት ጊዜ ያልሽው ከልጅነት መቼስ ከልጅነት ጀምሮ ነው እነሱን ልጆች እየኮተኮትን ማሳደግ የምንችለው። እና ልጆች ብዙ ጊዜ ሲጠየቁ በተለይ እድሜያቸው እየገፋ ሲመጣ ቤተክርስቲያን ጓደኞቻቸውን ለመጋበዝ ፈቃደኞች ካልሆኑ በቤተክርስቲያናቸው ደስተኛ አይደሉም ማለት ነው። ማለት የሚያፍሩበትን ነገር ተገደው ነው የሚያደርጉት ማለት ነው። ቤተክርስቲያን ግን ልጆቻቸውን ጓደኞቻቸውን ለመጋበዝ ፈቃደኞች ከሆኑ የማያፍሩበት የሚወዱት ነገር ነው ማለት ነው። ያ ስለዚህ ያ ራሱ እንኳን እንደመመዘኛ ልንጠቀምበት እንችላለን። እና ግን ቤተክርስቲያን የጌታን ነገር ልጆች እየወደዱ እንዲመጡ የምናደርገው ከህፃነታቸው ጀምሮ ነው። እንዳልሽው የቤተሰብ ኃላፊነት ያ ነው እንግዲህ የሚሆነው ማለት ነው። ስለዚህ አብረናቸው ማለት አንዳንድ ጊዜ ቤታችን ቤተክርስቲያን የምናደርግበት ጊዜ አለ። በጣም ሪጅድ የምንሆንበት እና በቃ ልክ ልጆቹ በቃ በስነ ስርዓት ቁጭ ብለው መጽሐፍ ቅዱሳቸውን በስነ ስርዓት ይዘው በቃ በጣም በስርዓት ነገሮችን ለማድረግ የምንሞክርበት ጊዜ አለ። ያ ግን አይ ቲንክ ተገቢ አይመስለኝም። ምክንያቱም ቤተሰብ ውስጥ ቤታችን ውስጥ በምናደርገው ነገር መሬት ላይ ቁጭ ብለን ከእነሱ ጋራ ያን ማድረግ እንችላለን። የእግዚአብሔርን ቃል መከፋፈል እንችላለን። የተለያየ ከልጆቹ ጋር አብረን ልጅ ሆነን አብረናቸው ምንጸልይበት በእነሱ ጉዳዮች ላይ በኮንሰርናቸው ላይ አሁን የተለያየ ነገር ገጥሟቸው ከትምህርት ቤትም ሲመጡ ያንን በጸሎት ለጌታ የመንገር ነገር ከዛ ጀምረን ማሳደግ እንችላለን ማለት ነው። እና ይሄ በጣም ፎርማል የሆነው ይሄ ስርዓት ያለበትን ነገር ከቤታችን ማጥፋት አለብን ብዬ አስባለሁ። በዛ ላይ ልጨምርልን፣ ምክንያቱም አንዳንዴ ጸሎት ሲሆን ልጆቹን እንደማይመለከታቸው የእግዚአብሔር ቃል ባይብል ስተዲ ሲደረግ እንደማይመለከታቸው ወጣ እዛ ቤድሩም ሆኑ ምናምን ይባላሉ። ሞር ለነሱ አትሞስፌር ነው ቤተሰብ የሚጠነቀቀው፣ ላላቸው ለቋንቋ ውጭ ላለው ለዌስተርን ለሆነው ነገር ማለት ነው። እና ለዛ ነገር ነው ሞር አዌር የሚሆነው አይተው ከሆነ ኢቭን እንኳን ከዛ ሲያድጉ ምን ይላሉ እንዴ ለምንድን ነው ሁሉም ቦታ እግዚአብሔር ያለው? ለምንድን ነው እግዚአብሔር የምትሉት? ስትበሉ ስትጠጡ ለምንድን ነው እግዚአብሔር የምትሉት ብለው ህፃናቶች ይጠይቃሉ። ምክንያቱም ልጆች እያሉ ነገሮችን ከእግዚአብሔር ጋር እያገናኙ እንዲኖሩ አላደረግናቸው። እና ቤተሰብ እዚህ ጋር በጣም ትልቅ ኤፈርት ይጠይቃል። እና እስኪ ስለዚህ ነገር ሞር በል፣ ምክንያቱም ብዙ ቤተሰቦች ይህንን ጋይዳንስ ይፈልጉታል ብዬ አስባለሁኝ። ቅድም ያነሳሁት ነገር በተለይ ይሄ የስርዓቱ ነገር እሱ ላይ ካተኮርን በጣም አስቸጋሪ፣ ምክንያቱም ልጆች ኮንሰርን አድርገዋቸው የሚጠይቁን ጥያቄ አለ። ለምሳሌ ትምህርት ቤት የገጠማቸው ሊሆን ይችላል ከትምህርታቸው ጋር ወይ ደግሞ ካዩት በቴሌቪዥን ካዩት ነገር ጋር ይሆናል። ኮንሰርን አድርጓቸው ነው የሚጠይቁን። ያንን ጥያቄ በመጠቀም ስርዓት እየተከተልን እግዚአብሔርን ቃል ለምሳሌ ማታ ላይ የሆነ ሰዓት ወይ ጠዋት ላይ እንደዚህ የምናደርግ ከሆነ በቃ የእግዚአብሔር ነገር አይመጣልንም። በዛ ሰዓት የጌታን ነገር ኮሚኒኬት ለእነሱ ለማስረዳት ያንን እንደ ምሳሌ አድርገን
ለመንገር አይመጣልንም ግን ያ ነው በጣም ጥሩ ሰዓት የጌታን ነገር ለነሱ ሼር እናደርግበት ምክንያቱም ጥያቄያቸውን እየመለስን አብረን ይሄ የሆነበት ምክንያት ደግሞ እንደዚህ ነው ጌታም ደግሞ እንደዚህ እንደዚህ ነው የሚፈልገው ብለን የጌታን ነገር ለነሱ ውስጥ በቃ ትክፍት ብለው ለሚጠይቁት ነገር መልስ ማግኘት በሚፈልጉበት ሰዓት ከዛ ጥያቄ ጋራ በሚስማማ መልኩ የጌታን ነገር ለጆቻችን መስጠት እንችላለን በዛ ጉዳይም ላይ ደግሞ አብረናቸው መጸለይ እንችላለን ማለት ነውና በየጉዳዮቻችን ላይ አብረን ከነሱ ጋር በእኛም እንኳን በሚከብደን ነገሮች ላይ እንደ ቤተሰብ በሚከብደን እንደ ቤተሰብ ኢሹ በሚሆኑበት ጉዳዮች ላይ እንኳን አብረናቸው ከነሱ ጋራ ኮንሰርናችን እየነገርን አብረናቸው ምንጸልይ ከሆነ እና ደግሞ ጌታ ደግሞ ሲመልስ ደግሞ አብረን ሴሌብሬት ብናደርግ ሆነ ጌታ ኮይን ነገር ጸልየን ሰማን እናመስግን ጌታን ምንል ከሆነ እግዚአብሔር በህይወታችን እንዴት እየሰራ እንዳለ በቤተሰባችን ውስጥ ምን አይነት የጌታን እጅ ያያየን እንደሆነ የእግዚአብሔርን ጸጋ ያያየን እንደሆነ ልጆቹ ማየት ይችላሉ ማለት ነው እና ያን ጊዜ ጸሎትንም እየወደዱ እግዚአብሔርን እንደሚሰማና እንደሚመልስ ዝም ብሎ የሃይማኖታዊ የሆነ ስርዓት ሳይሆን ህያው የሆነ የእግዚአብሔር ጋር ግንኙነት እንደሆነ የገባቸው ይመጣና እዛ በዛ ያድጋሉ ማለት ነውና አይ ቲንክ ኑሯችንን ሁሉ በክርስትና ውስጥ በማየት እያንዳንዷን አጋጣሚ በልጆቻችን ላይ የጌታን ነገር ለማስቀመጥ ልንጠቀም ይገባል ብዬ አስባለሁ ያ እና አሁን ለምሳሌ ወጣቶችን እዚህ ጋር ወጣቶች ራሳቸው ሊያድርጉ የሚገባቸው ነገሮች አሉ። በመጀመሪያ እነሱ ማድረግ የሚገባቸውን ከማየታችን በፊት አይዴንቲቲ ሚገርማችሁ እነዚህ ወጣቶች በሁለት ቋንቋ ውስጥ ነው ያሉት በሁለት ካልቸር ውስጥ ባህል ውስጥ ነው ያሉት እና የሆነ ቦታ ላይ እኔ ማን ነኝ የሚል ጥያቄ ይጠይቃሉ። እና አሁን ስለማንነታቸው ከኢትዮጵያ ከኤርትራ መሆናቸው እንትና መሆናቸው አይደለም ጥያቄው እዚህ ጋር በክርስቶስ ያላቸው ማንነት ውጪውን ዓለም ውጪው እነሱን የሚገፋቸውን ተጽኖ የሚያመጣባቸውን የሚታየው በትምህርት ቤት በኮሌጅ በስኩል በዩኒ የሚታየውን ነገር እነሱ እንዲያሸንፉ መጀመሪያ ማንነታቸው ሊያቆ ይገባል። አንደኛ በጣም ትልቅ ጥያቄ ያለባቸው የማንነት ጥያቄ ካልቸሩ ሌላ ነው ቋንቋው ሌላ ነው ሁሉ ነገር ሌላ ነው ግን በክርስቶስ ያላቸው ማንነት ካወቁ ያ ነው ሊያውቁትም ያንነት ያውቁት የሚገባ ማንነት ብለን እናስባለን። እና ቤተክርስቲያን እዚህ ጋር ውጪውን እንዲያሸንፉ ምን ማድረግ አለባት? ውጪውንም ያሸንፉት ውስጣቸው ሲያሸንፍ ነውና ውስጣቸው ምን አይነት ውቀት ውጪውን ዓለም የሚገዙበት ውቀት ምክንያቱም የሚታየው የሚሰማው በሙሉ የሚያጠፋ ነው። እና ቸርች ሲመጡ ደግሞ አንዳንዴ በጣም ይደብራል የሚሉበት ጊዜ አለ ምክንያቱም እነሱ እንደሚፈልጉት ሳይሆን እኛ እንደምንፈልገው ነው እግዚአብሔርን ቃል እናስተምራቸው። አንዳንዴ እንኳን የማይመጥን ማይንዳቸውን ሱት የማያደርግ በእድሜያቸው እንኳን ትምህርት ይማራሉና ቤተክርስቲያን እዚህ ጋር ምን ማድረግ አለባት? ቤተሰብ ደግሞ ኢንካሬጅ በማድረግ ለምሳሌ ዝቅተኛ ውጤት አድርገው በመጡ ጊዜ የክርስቶስ ማይንድ አለ የክርስቶስ ልብ አለ በማለት ኢንካሬጅ በማድረግ ዳውን በሆኑ ጊዜ የሆነ ሞር መንፈሳዊ በማድረግ ሳይሆን የሚያጽናና መንፈስ ቅዱስ እንዳለ ኢዚ በሆነ ሲምፕል በሚገባቸው አይነት መልኩ ይሄንን ነገር ከእግዚአብሔር ጋር ቀስ ይያልንኛ ከኛ ይላቀቃሉ ከዓለም ይላቀቃሉ ከእግዚአብሔር ነገር ጋር ይጣበቃሉና እስኪ ይሄን ሶሪ ስለዚህ ነገር ነው ብዙ አልኩኝና አንተ ምትለው ምንድን ነው? በጣም ጥሩ ነጥቦች ነው ያነሳሽው። እኔ ሁለት ነገር ብናገር አንደኛው ብዙ ጊዜ ምንደሰተው ቤተክርስቲያን በመምጣታቸው ነው እንጂ ቤተክርስቲያን ከመጡ በኋላ በህይወታቸው ውስጥ ምን ሆነ የሚለው አለ። ምንድነው ከመጣው ቤተክርስቲያን ግን ቤተክርስቲያን ሰው መጥቶ በህይወቱ ውስጥ የእግዚአብሔር ነገር ካልተጻፈ እንደሱ የማንነቱ ነገር በክርስቶስ ያለው ማንነት እየታየው ያወቀ ያን እየተለማመደ ማሄድ ከሆነ ከጊዜ በኋላ የውጪው ነገር ያሸነፈው ሊሄድ ይችላል ማለት ነው። እና እነዚህ ልጆች ቤተክርስቲያን መምጣታቸው ብቻ አይደለም እና አክቲቪቲ ውስጥ መቆየታቸው አይደለም መዘመራቸው እንዲማርታቸው አይደለም ምንድነው በህይወታቸው ውስጥ ተሰርቶ የሚሄደው ባገኘናቸው ጊዜ በጣም ብዙ ነገር ነው ለብዙ ነገር ነው ተጋልጠው የሚቆዩት። እና ለሁለት ሰዓት ቤተክርስቲያን መጥተው በነዛ ጊዜዎች ውስጥ እነዛ በጣም በጣም የተወደዱ ሰዓቶች ናቸው በህይወታቸው ውስጥ የሚጽፍ ነገር ማለት የጌታን ማንነት ማለት በጌታ ውስጥ ያላቸውን ማንነት አውቆ በሚሄዱበት መልኩ
የጌታን ነገር ለነሱ ለማድረስ በጣም ስራ መስራት አለበት ማለት ነው። በጣም ስለዚህ በአክቲቪቲ ብቻ መርካት የለብንም፣ በመምጣታቸው ብቻ መርካት የለብንም። ምንድነው አግኝተው የሚሄዱት ነው። ስለዚህ ያ ደግሞ ብዙ ጸሎት የሚጠይቅ ነው፣ ብዙ ዝግጅት የሚጠይቅ ነው። ምክንያቱም ከነሱ ህይወት ጋራ በተገናኘ ከነሱ ዓለም ጋር በተገናኘ መልኩ የጌታን ነገር መንገድ ለወጣቶች ቀላል አይደለም። አዳልቱ ተገናዝቦ የራሱን ነገር ከተለያየ ኤክስፒሪየንሱ በቀጥታ እንኳን ህይወቱን ባነካ ከተለያዩ ነገሮች ጋር ያገናኘ ሊቀበለው መልእክት ሊያገኝበት ይችላል። እነዚህ ግን በቀጥታ ነገራቸው መነካት ያለ ነገራቸው እንዲነካ ስለሚያስፈልግ ብዙ ዝግጅትም የሚጠይቅ ነው። ስለዚህ ቤተክርስቲያን በዚህ ላይ በጣም መስራት አለባት ማለት ነው። ኳሊቲው የእንትናችን የወጣቶች አገልግሎት ጥራት በዛ ሰዓት ላይ በእነዚህ ለልጆች ህይወት ላይ የሚደረገው ነገር በጣም ሊታሰብበትና ብዙ ሊሰራበት የሚገባ ነው ብዬ አስባለሁ። ሁለተኛው ደግሞ ብዙ ጊዜ የምንፈራውና የማነካው ምንድን ነው? እነዚህ ልጆች በኮሌጅ በትምህርት ቤት በሃይ ስኩል እንደገና ደግሞ ዩኒቨርሲቲም ደግሞ የገቡ ሲመጡ የሚገጥማቸው በጣም በጣም ትላልቅ ኢሹዎች አሉ። እነዛን ኢሹዎች ለምሳሌ ስለ እግዚአብሔር መኖር ሊሆን ይችላል፣ ስለ መጽሐፍ ቅዱስ እውነተኛነት ሊሆን ይችላል፣ ስለ የተለያዩ ኢሹዎች ስለ ሪሌሽንሺፕ ሊሆን ይችላል። አሁን ስላለው በዚህ በዌስተርኑ ዓለም በጣም እየተስፋፋ የመጣው በወንድና በወንድ በሴትና በሴት መካከል ያለ የግንኙነት ኢሹ ሊሆን ይችላል። እነዚህን ቤተክርስቲያን መፍራት የለባትም። ቤተክርስቲያን ነው መነሳት ያለባቸውና የመጽሐፍ ቅዱሳዊ የሆነውን እይታ ከነሱ ጋር መወያየት ያለብን። ምክንያቱም እነዚህ ነገሮች ስለማይነሱ በእነዚህ ልጆች አእምሮ ውስጥ እነዚህን ኢሹዎች በተመለከተ ትምህርት የሚሰጠው የውጭው ዓለም ነው የሚሆነው ማለት ነው። በትምህርት ቤት ነው የሚሆነው ወይ ደግሞ ከሚያዩት ነገር ነው ተነስተው። ስለዚህ በዛ እይታ ነው እና ቤተ ክርስቲያን ውስጥ እነዚህን ኢሹዎች ለማንሳት መድፈር አለብን ማለት ነው። እና ይሄ የውጭውን ዓለም እነሱ የሚኖሩበትን ዓለም መንካት አለብን ቤተ ክርስቲያን ውስጥ። ቤተ ክርስቲያን ውስጥ ካልተነካ እዛ ሄደው ነው የሚነኩት። ለዛ ደግሞ የሚቆሙበት አቅም አይኖራቸውም፣ የሚመልሱበት ነገር አይኖራቸውም። ስለዚህ ቤተ ክርስቲያን ውስጥ እዛ ስላለው ክርክር እዛ ስላለው መፍትሄ ነው ብለው ስለሚያቀርቡት ሀሳብ ቤተ ክርስቲያን አገልጋዮች ያንን አይተው ያንን አሳይተው ለምን ያ እንዳልሆነ በእግዚአብሔር ቃል ውስጥ ማሳየት መቻልና ልጆቹ በድፍረት እውነትም ክርስትና ለዚህም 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 ነገር አሁንም ኢሹ ለሆነ አሁን በጣም ሰው ለሚነጋገርበትም ነገር ለካስ እግዚአብሔር መፍትሄ አለው መልስ አለው ብለው በክርስትናቸው ላይ ጠንካራ እምነት እንዲኖራቸው ሊደረጉ ይገባል ማለት ነው። በጣም ትልቅ ነገር ነው ፓስተር ግርማ ያልከን። ምክንያቱም የሚገርምክ አሁን በእኛ ሶሳይቲ ስትመጣ ስለ ይሄ ወንድና ሴት ባለው ነገር መጽሐፍ ቅዱስ ራሱ ስፔሲፊክሊ የሚለው ነገር አለ። ይሄ እግዚአብሔር የለም። በጣም በጣም በተለይ በኢሮፕ ውስጥ በተለያዩ አገሮች እግዚአብሔር እና ይሄንን ነገር ለጥያቄ እንኳን መልስ መስጠት የማይችሉ አሉ። እና እነሱ የሚወሰዱ ያ ብለው ማለት ነው። ምክንያቱም ውስጣቸው ያለ በጣም ብዙ ጥያቄ አለ። ስቲል ያ ጥያቄ አልተመለሰም። አይደለም ያ ማንነት ውስጣቸው ጎልብቶ ውጭ ያለውን ነገር ሊገዛ ይቀርና ማለት ነው። እና አሁን ለምሳሌ እነዚህን ሰዎች አሁን ለምን እንደምንነጋገር ይህን ሁሉ እንደምናደርግ ታውቃላችሁ? ለእግዚአብሔር መንግስት ለማሰልጠን ነው አይደል? ለእግዚአብሔር መንግስት ብቁ አድርጎ ለማሰልጠን በጎ ወታደር የትኛውን ቦታ ገብተው ሲሰሩ እግዚአብሔራዊ የሆነን ቅን ፍርድን ሊያመጡ በምድር ላይ የሚጠቅሙ ሰዎችን በምድር ላይ በሰማይም ደግሞ ቤት ያላችሁ ሰዎችን ቤት የሚሰሩ ሰዎችን ነው ልናፈራ ወጣቶችን ይህንን ፕሮግራም ያዘጋጀ ነው። ስለዚህ እነዚህ ወጣቶች በምድር ያስፈልጉናል፣ በሰማይም ነፍሳቸውን ሊድን ያስፈልጋል። እና ቤተ ክርስቲያን አሁን ስላለው አክቲቪቲ ማለት ነው የሚጀምሩት ስራ የሚጀምሩ መጀመር ኃላፊነት መጀመር ያለባቸው ቤተ ክርስቲያን ውስጥ ነው ብለናት ማለት ነው። ወጣቶቹ አሁን የእግዚአብሔርን ቃል እንዲማሩ ውጭ ያለውን ዓለም እንዲገዙ እግዚአብሔራዊ የሆነ ማንነት ውስጣቸው እንዲሰለጥን ምን ልናደርግ የምንፈልገው አንደኛ ለምድር ያስፈልጉናል። የትኛውን ቦታ በገቡ ጊዜ እንቅር ፍርድን ያመጣሉ። ትክክለኛ ስራ የሆነን ስራ መቼም እግዚአብሔር መጥቶ አይሰራም። በእያንዳንዳችን ውስጥ ሰው ውስጥ ሆኖ እግዚአብሔር እንዲሰራ እንዲጠቀምባቸው ይፈልጋል። እና አሁን ቤተ ክርስቲያን በአገልግሎት ዙሪያ
አይተ ከሆነ እንኳን አይደለም እነዚህ ሲያገር ያደጉት ልጆች ይቀርና ኢትዮጵያ እንኳን ሲታይ አንድ ሰው ሙሉ ሰው ሲሆን ነው ኃላፊነት እስኪሰጠው የሚጠበቀው አይደል? የሆነ ሙሉ ሰው ሲሆን አይ ሰው በስሏል ተብሎ የሆነ ኃላፊነት ይሰጣዋል። እና ቸርች እነዚህ ልጆች በራሳቸው ውስጣቸው መቼም እግዚአብሔር በእያንዳንዳችን ውስጥ ጸጋ አለ። ያንን ጸጋ እንዲጠቀሙ እንዲያወጡት የመንፈስ ቅዱስ ስጦታ ሊሆን ይችላል ኤኒቲንግ ሊሆን ይችላል የሚጠቅም ላካሉ የሚጠቅም ያላት ኮንትሪቢዩት የምታደርገው ነገር ምንድነው ውስጣቸው ያለው ነገር እንዲወጣ ማንነታቸው እንዲወጣ ምክንያቱም ስርዓት ነው እኛ ጋር ኢቭን እንኳን እነሱ ኤክስፕረስ ያደርጉ ፊሊንጋቸውን ኤክስፕረስ የሚያደርጉት እንደኛ አይደለም እና ዩን የሆነ ለየት ያለ ሲሆንብን ኮስተር ያለ ሌላ ነገር ሁሉን እናገራለንና ብዙ ቤተክርስቲያን ይሄን ሪዚስት ማድረግ ያቅታታል እና what do you think በዚህ ነገር ዙሪያ ማለት ነው በጣም ደስ ከሚለው ከዚህ ካለንበት ከዌስተርን ባህሉ ባህል አንዱ ምንድነው በተለይ ልጆችንና ወጣቶችን በተመለከተ ህፃናቶችን እንደዋቂ ነው ከነሱ ጋራ ሪሌት የሚያደርጉት እንደ ግንኙነት የሚያደርጉት የሚያናግሯቸው እንደዋቂ ነው እና የሚናገሩትን ትንሽ ነገር አይንቁም አይጥሉም ስለዚህ ልጆቹ እኔ የምናገረው ነገር እኔ የምሰጠው ነገር ጥቅም አለው ብለው ነው የሚያስቡት ገና ከልጅነታቸው ጀምሮ ዋጋ አለው ብለው ነው የሚያስቡት የሌላውንም ደግሞ ሰው ለመስማት ሌሎች ጓደኞቻቸውን የሚናገሩትን ነገር የሚያስተዋጽኦ የሚያደርጉትን አስተዋጽኦ እንደ ቀላል ነገር አይጥሉትም እነሱንም የማክበር ነገር ይኖራል ማለት ነው ስለዚህ በዛ ያደጉ በዛ አይነት ባህል ውስጥ ያደጉ ናቸው እኛ ጋር ደግሞ ባህላችን ትልቅ ሰው ነው የሚናገረው ትልቅ ሰው ነው የሚያወራው ትልቅ ሰው ነው ከልምዱ የሚናገረው እና ትናንሽ ሲወር ቦታ አይሰጣቸውም ያደርጋሉ የሚረባ ነገር ይናገራሉ ብለን አንጠብቅም ስለዚህ ባህሉ በዚህም ላይ ባህላችን በዚህም በአገልግሎትም ላይ ደግሞ ሲመጣ ተጽኖ አለው እና እነዚህ ልጆች ወጣት ሆነው ብዙ አመት በቤተክርስቲያን ውስጥ ሆነው ኃላፊነት እየሰጠን እነሱን ለማገኘት ትረስት አድርገን እንዲያገለግሉ ለማድረግ አንፈቅድም ያደርጋሉ ብለንም አናምንም ስለዚህም ደግሞ እኛም ስለማናምንና ያን ስለማንጠብቅ ልጆቹም ደግሞ ወደዛ አያድጉም እና እኛ የኛ አመለካከትና የኛ ከነሱ የምንጠብቀው ነገር ነው ወደዛ ወደ ምናየው ነገር እንድናድግ የሚያደርገን እንደው መጽሐፍ ቅዱሳዊ ምሳሌ በሰጥ አሁን ማርዳኪዮስ ነው በአስቴር ህይወት ውስጥ ኩዊን ለመሆን ለልት ለመሆን ለንጉሱ ሚስት ለመሆን ብቃት እንዳላት በማየት እሷን ያነሳሳው እሷ ከነዛ ሁሉ በበዛ በባዕድ አገር የሚረባ ነገር ይኖረኛል እዛ ለመድረስ ብቃት አለኝ ብላ የምታምንና የምታስብ አይመስለኝም ግን እሱ ካየው ነገር የተነሳ አበረታታት ገፋት ከዛን ኃላፊነት ለመቀበልና በዛ መስመር ለመሄድ ደፈረች ማለት ነውና እነዚህ ልጆች ከልጅነት ጀምሮ ኃላፊነት በመስጠት ውስጣቸው ያለውን እግዚአብሔር ያስቀመጠው ነገር በማየት እነሱን እንደው ሞር ታይም እየሰጠን እንዲያገለግሉና ልምድ እንዲቀስሙ አጠገባቸውን ይያረምን ነው እንዲንም ይደረገው ይያልን ለማድረግ በጣም መነሳሳት አለብን ያን ማድረግ አለብን እንደ ቤተክርስቲያን ብዬ አስባለሁ ያኔ ነው ልጆቹ እግዚአብሔር ለካስ በእኔም ውስጥ እንዲያለው ብሎ ማለት የሚችሉት ያኔ ነው ውስጣቸው ያለውን ጸጋ የሚለማመዱት ስለዚህ እግዚአብሔርን በእጃቸው በስራ በህይወታቸው ውስጥ ያውታል ደግሞ ለሌላ የሚጠቅም ነገር እነሱ ጋር እንዳለም ደግሞ ይመለከታሉ እግዚአብሔር እንደሚጠቀምባቸው ስለዚህ በቤተክርስቲያን ውስጥ አብረው የሚሰሩ ሰራተኞች ስለሚሆኑ የትም ቦታ ቢሄዱ ዛም የጌታን ስራ ባሉበት ቦታ የሚሰሩ ነው የሚሆኑት እንጂ ከእግዚአብሔር ስራና ቤተክርስቲያን የሚርቁ አይሆኑም ማለት ነው እንዳልሹ ይሄን በጣም በቤተክርስቲያን ውስጥ ማበረታታት ይኖርብናል ያስባለሁ ያ ምክንያቱም ወደፊት እንግዲህ ያደጉ ሲመጡ ሞር ራሳቸው እንደሱ ናቸው የሚሆኑት ያለውን ትውልድ የሚይዙት እና ካሁኑ ትውልድ እየተካን ነው ምን ሄዶ ማለት ነውና አሁን አሚገርማችሁ በተለያዩ አሁን በውጭ ሀገር ብዙ ሀገር ያው አበሻዎች ይኖራሉና ልጆችም ይኖሯቸዋልና ብዙ ጊዜ ቸርች የሌለበት ቦታ አለ ልጆቻችሁን ወስደው እንኳን ቸርችን እንዳያስተምሯቸው እና ያንን አይነት አጋጣሚ የሌላቸው ሰዎች አሉ
ቸርችም ደሞ ኑሮ አል ከልጆቻቸው ጋር ያላቸው ነገር ማድረግ በተለይ ቲኔጅ ሲሆኑ ብዙ ያበሾች ወላጆች በጣም ነው የሚጨነቁት። ምክንያቱም የሚያሳዩት ነገር ንግግሩ በጣም ለነሱ በጣም ትልቅ ዱብዳ ነው የሚሆነውና እስኪ ለወላጆች የምትመክረው አሁን ለምሳሌ ቸርች መሄድ ቸርች ለመሄድ ለመማር ልጆችንም ለማስተማር ኦፖርቹኒቲ ሊላቸው ሰዎች አሉ። እነሱ በቤታቸው ውስጥ ወይንም ደግሞ ሌላ ነገር እንዲያደርጉ የምትመክረው ነገር ምንድነው? ሁለተኛ ደግሞ ቸርች የሚመጡ አሉና ለነሱስ ደግሞ የምትመጡ አሉ ልጆቻቸውን የሚያመጡና ጥሩ ኦፖርቹኒቲ ያላቸው ቸርች ልጆቻቸውን ይዘው መተው ለማስተማርና እስኪ ለነሱ የምትመክረው ነገር ምንድነው? ወጭስ እግዚአብሔር ጌታ በጣም ደስ የሚለው ጌታ ራሱ ምንድነው ያለው? ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት ቦታ እኔ በዛ አገኛለሁ ነው ያለው። ስለዚህ ቤተክርስቲያን የሌለበት አካባቢ ወይም ደግሞ በዛ ያሉ ክርስቲያኖች በአንድነት ያሉበት ቦታ የሌለበት ቦታ ሁለት ከሆነን ሶስት ከሆነን አብረን እግዚአብሔርን ቃል ለማጥናትና ለመጸለይ ጌታ ከኛ ጋር እንደሆነ ማመን አለብን። እግዚአብሔር የቃሉ አምላክ ስለሆነ ይገኛል ከኛ ጋር። ስለዚህ ቤተክርስቲያን ሄደን ልናገኝ የምንችለው ነገር ያህል በሁለት ሶስት ሆነን ባለንበት ቦታ ህብረት በመናረገው ህብረት ውስጥ እግዚአብሔር ሊሰጠን ይችላል። ስለዚህ እውነት ነው ህብረት በበዛ ጊዜ ማለት ከሰዎች ጋራ ከወንድሞች ከቶች ጋራ በስፋት سنገናኝ ነው ብዙ ጸጋ ምንቀበለው ያደግንም የምንሄደው። ግን ያ ደግሞ በሌለበት ቦታ በቃ ያስከውን ድረስ ብለን ወይም ደግሞ ያንን እንደ ምክንያት አድርገን መንፈሳዊውን ነገር ከማድረግ ወደ ኋላ ማለት የለብንም። ጌታ ታማኝ ስለሆነ ስለሚገኝ ጌታ ስለዚህ ሁለትም ሆነ እኔና ልጄ ልንሆን እንችላለን፣ እኔ ልጄ ባለቤቴ ልንሆን እንችላለን፣ ወይ ደግሞ ሌላ ሰው ሌሎች ደግሞ ሌላ ፋሚሊ ደግሞ ሊሆን ይችላል። እነሱ እየተገናኙ አብረው የጌታን ነገር የእግዚአብሔርን ቃል የሚያነቡበትና የሚጸልዩበትን መንገድ መፍጠርና ጌታን ማመን አለባቸው መታመን አለብን ብያስባለሁ። ጌታ ታማኝ አምላክ ስለሆነ ደግሞ አሁን ቀደም ስትስቲ you know የቲኔጅ ኢየር ውስጥ ልጆች የጎለመሱ ሲመጡ ለውጣቸው በጣም ኃይለኛ ነው። ለነሱም ለቤተሰብም በጣም ኃይለኛ ለውጥ ነው ያለው እና በዛ ጊዜ ሪሊ ለናስብና ለነገነዘብ የሚገባው እኛም አንድ በጊዜ እዛ በሁኔታ ውስጥ እንደነበረ ነው። ስለዚህ ለሄ በሽታ አይደለም ወይ ደግሞ ጥፋት አይደለም ወይ ደግሞ የሆነ እነሱ ያመጡት ነገር አይደለም ማለት የህይወት ለውጥ ነው። ይሄ አንደኛው የህይወት process ስለሆነ ለውጥ ስለሆነ ያ በዛ እይታው ስለማየት መጣር አለብን በቃ። እና ራቅ ብለን ስፔስ መስጠት አለብን ለነዚህ ልጆች ኢንተርቪን የገባን እነሱን ነገር ያንን የጉልምስናቸው ነገር ለመቀየር ትግሉስ ከገባን ከኔ ከፍጥረት ከኔቸር ጋር ነው ምንታገለ ያለነው እና ልጆቹ መለወጥ የማይችሉትን ነገር ነው እንዲለውጡ ለምንታገለው። ስለዚህ በዛ ጊዜ ደግሞ በተለይ ብዙ ሰዎች እንደሚናገሩት በቲኔጅ ኢየር ውስጥ በእድሜ ውስጥ ቤተሰብ እንደ ጠላት ነው የሚታየው፣ ውጭ ያለው ነው እንደ ወዳጅ የሚታየው። ለምንድነው ቤተሰብ በቃ አታደርግ እንደዚህ አታደርግ እንደዚህ አታደርግ ስለሚል ነው። ስለዚህ ልክ ለነሱ ደስታ እንቅፋት የምንሆን እንጂ ለነሱ ጥቅም አብረናቸው የምንሰራ አድርገው አይደለም የሚያስቡት። ስለዚህ ይሄ አስተሳሰብ ስላለ እኛ ሩም መስጠታችን እንደው ሰፋ ያለ ቦታ መስጠታችን ለነሱና ይሄ የውስጣዊ ለውጥ እንደሆነ አውቀን በእውቀት ከነሱ ጋራ መገናኘታችን በጣም ወሳኝነት አለው። የዛኔ ልጆቹም እኛ ጋር ለመምጣት ሩም ያገኛሉ። እኛ እነሱ ህይወት ውስጥ እነሱ ጓዳ ውስጥ እየገባን ከነሱ ጋር አንታገልም። ወጣ ብለን በቃ አብረናቸው ይሄድን አንዳንድ ውሳኔ ላይ ሐሳብ በመስጠት መደገፍ እንችላለን። ይሄ ደግሞ የለውጥ ጊዜ በዚህ ውስጥ በቃ ከነሱ ጋር በጸሎት በመቆም እግዚአብሔርንም ደግሞ ማመን አለብን መታመን አለብን እንጂ ከነሱ ጋር መጣላት የለብን ፋይት ማድረግ የለብንም። ያንን በየላሉ ፋይት ባደረግነው ቁጥር እየባሰና ከቤተሰብ ጋራ የልባቸውን የመክፈትና የከኛ ጋር የመነጋገሩ ነገር ያነሰ ይድና
በውስጥ ሌላ ናቸው ውጭኛ ጋር ሲመጡ ደግሞ ሌላ ነው የሚሆኑትና የዛኔ አንድ ጥፋት ከደረሰ በኋላ ነው ችግራቸውን የምንረዳው ግን ቦታ ከሰጠናቸውና ከተረዳናቸው እኔም እንደዚህ ነበርኩ ብለን ከኛ ጋር ያሳለፍነው ነገር ያያስብልና ስም ያካፈልን ያን ጌታን ያመንን የጸለይን ምን ሄድ ከሆነ እነሱ ካሉበት ቦታ ወደኛ ወጥተው የነሱን ችግር ለመንገር እድል እንሰጣቸዋለን ማለት ነው እና እንደዚህ ነው ያያስባለሁኝና ግን ደግሞ ቤተሰብ ልጆቻቸውን ቤተክርስቲያን መውሰድ እየቻሉ ኦፖርቹኒቲ ያለ ልጆቹን ለማስደሰት ነው ቤት ቢሆኑ ልጆቹ ስለሚመርጡ ቴሌቪዥን ሲያዩ ቢውሉ ስለሚመርጡ እነሱ ለማስደሰት ብለው ደግሞ ቤተክርስቲያን ልጆች ሳይሄዱ ቤት እንዲቀመጡ የሚያደርጉ ቤተሰቦች ካሉ አይ ቲንክ ያ በኋላ ነው የሚቆጨን ምክንያቱም ያንን ጊዜ አናገኘውም አናገኘውም በእነሱ ህይወት ላይ ልጆች ይያሉ በእኛ ስር ይያሉ ህይወታቸው ላይ ጌታን ነገር የምንወደውን ጌታ እነተኛ መንገድ ነው ብለን ያዝነውን ጌታ በህይወታቸው ውስጥ ለማስቀመጥ በጣም የተቻለን ነገር ሁሉ ማድረግ አለብን ብዬ አስባለሁ እና ብዙ ጊዜ እንደውም ምንድነው ለልጆቻችን ስንነገር የእግዚአብሔር ነገር የጌታ ነገር በጣም በቃ ትልቅ ስፍራ እንደምንሰጠው ዋነኛ ነገር እንደሆነ በህይወታችን እንነግራቸዋለን ግን ደግሞ በየቀኑ ባለው በለት ተለት ኑሯችን ደግሞ የሚመለከቱት ኮንሰርናችንና ብዙውን ጊዜያችንን የሚያጠፋውና የሚይዘው ሌሎች ነገሮች ሆነው ያያሉ ስለዚህ ይሄንን ለመቀበል ይቸገራሉ እና ከነሱም ደግሞ የጌታን ነገር መጀመሪያ እንዲያደርጉት መጠበቃችን ራሱ ተገቢ አይደለም ምክንያቱም በአፋችን ለዋለን እንጂ በተግባራችን ብዙውን ጊዜና ሐሳባችን ያዘው ሌላ ነገር ነው ስለዚህ ያንንም ደግሞ ባላንስ ማድረግና ማስተካከል ያስፈልጋል ብዬ አስባለሁ ያ በጣም እውነት ነው ወደሚቀጥለው ነጥባችን እንሄዳለን አሁን ወጣቶች ለምሳሌ የሚገርማቸው በጣም ደሳስ የሚል ጸጋ ያላቸው ኢትዮጵያ ውስጥ አገልጋዮች የነበሩ ዘማሪዎች የነበሩ ሰባኪዎች የነበሩ በጣም ለቤተክርስቲያን ብዙ የሚጠቅም ጸጋ ገና በወጣትነታቸው ይዘው ወደ ተለያየ ሀገር ወደ ዩሮፕ ይሆናል ወደ አሜሪካ ይመጣሉና ብዙዎቹ ከዛ በኋላ በህይወታቸው ነገሩን ያለውን ያገሩን ሲስተም ከካገሩ ሲስተም ጋር ዲል ማድረግ ይከብዳቸዋል እና ቸርችም አይመጡም ይጠፋሉ ህይወታቸው በጣም መጥፎ ነገር ውስጥ ይገባል ምክንያቱም ሰርቫይቭ ማድረግ ያቅታቸዋል ካልቸሩም አለ ሌላ አዲስም ያመጣው የሥራውም አለ ግማሹ ሥራ ግማሹ ትምርት ነው የሚገባው እንግዲህ እና ያንን ነገር ኮፕ ማድረግ በጣም ያቀታቸዋል እና ለዛ ነው ከቸርች የሚጠፉት እና ይሄን ነገር እንዴት ነው ወጣቱ ይሄን ነገር ሰርቫይቭ ሊያደርግ የሚችለው እንደሚታየው ከሆነ በጣም ከባድ ነው ስራዋል ለእግዚአብሔር ቅድሚያ መስጠት ማለት ነው እዚህ ጋር ስመጣ ታይምህን የሚጠይቅ ነው ገንዘብህን ኤቭሪ ነገርህን የሚጠይቅ ነው ቸርች ለመምጣት እንደሚታወቀው እንዳገር ቤቱ በየቦታው ቸርች የለም ብዙ ነገር ሊጠይቅ ይችላልና እንዴት አድርገው ነው ይሄን ነገር ኮፕ ሊያረጉት የሚችሉት ብለ ታስባለህ ፓስተር ምክንያቱም አንተ ከወጣቶች ጋር ስትሰራ ስለነበረ ነው ከእንደዚህ አይነት ወጣቶች ጋር ምክንያቱም እነዚህ ወጣቶች ብዙ ነገር አልፎ ይመጡ ናቸው በዛው ጊዜ ማለት ነው ባለፈው ስትነግረኝ ነበርና ማይንዳቸው በእግዚአብሔር ነገር ካልተያዘ በውጭና ነገር ለመያዝ ውስጣቸው ብዙ አንገር ያለባቸው በብዙ ላይፍ ውስጥ ያለፉ በብዙ መከራ ውስጥ ያለፉ ናቸው ብዙዎቹና እስኪ ስለዚህ ነገር በለን አይ ቲንክ በመጀመሪያ ደረጃ ያው ሁላችንም እንደምናውቀው ከሀገር ቤት ስንመጣ ስለውጭው ዓለም ያለን አመለካከት ያለን ምንጠብቀው ነገር በጣም ከመናገኘው ካለው ዑነታ በጣም የተለየ ነው በቃ ብዙ ነገር ነው ተጠብቀን የምንመጣው ብዙ የምንጠብቀው በጣም ቀላል አድርገን የምናያቸው ብዙ ነገሮች አሉ ስለዚህ ሰው ልጆች ወደዚህ ሀገር ወጣቶች ወደዚህ ሀገር ሲመጡ የሚገጥማቸው ነገር በጣም ሾክ ያደርጋቸዋል ማለት ነው ማለት በቀላሉ ነገሮች እንደማይገኙ ብዙ ነገር እንደሚጠይቅ ያሰቡት ነገር እንዲው እንደው ሜዳ ላይ እንደማይገኝ ያዩ ሲመጡ ከሚጠበቁትና ያለው ሁኔታ ስለሚጋጭ መጀመሪያ ላይ ሾክ አለ ማለት ነው በተለይ ያንን በደንብ የሚያስረዳቸውና የሚያሳያቸው ሰው በማያገኝበት ጊዜ ሁለተኛው ነገር ደግሞ ምንድነው ወጣቶች ስንሆን እነዚህ ልጆች ከቤተሰብ ጋራ የነበሩ ናቸው ከቤተሰብ ጋር አብረው የሚኖሩ ናቸው ብዙ ያው ኢትዮጵያ ውስጥ ለረጅም ጊዜ ከ18 አመትም በላይ
ከቤተሰብ ጋር ነው የምንኖረውና ቤተሰብ የሚያግደን ሰዎች ነን በዛድሜ እንደዚህ አታርግ በዚህ ሰዓት ግባ ሚለንን እና ነፃነቱ ቤተክርስቲያንም ደግሞ ስለመጣ ቤተክርስቲያን እንታወቃለን የሚያይን ሰው አለ እና ኃላፊነት ስለኛ የሚወስድ ሰው ያለበት ሁኔታ ውስጥ ነው ያለነው እና ወደዚህ ወደ ውጪ ስንመጣ ግን ፍሪደሙ ነፃነቱ አለ ማለት ነው እና ነፃነቱ በጣም ይስባል ማለት ለቤተሰብ የለም መውጣት መግባት ይችላል እንደፈለኩ ሰዓት ማረገውን ነገር የሚቆጣጥረኝ የለም ስለዚህ ነፃነቱን መውደድ ጀምራለሁኝ ማለት ነው እና ቤተክርስቲያንም ስንመጣ መታወቅ አልፈልግም ቶሎ ምንም እንኳን ሳገለግል ቢሆንም ምንም እንኳን ባገልግሎት ያለው እግዚአብሔርም ጌታን ሳገለግል የነበርኩ ሰው ቢሆንም እንኳ ቤተክርስቲያኑ ስመጣ እንድታወቅ አልፈልግም እና በኃላፊነት ማለት በሰዎች አካውንታብል መሆንበት ወይም ደግሞ ተጠያቂ ለመሆን ፈቃደኛ አልሆንም ነፃነቱን ስለምፈልገው ማለት ነው እና ያም የነፃነት ደግሞ ክፋቱን አናየው ምክንያቱም ነፃነት አለ ተጠያቂነት በጣም ነፃነትም አይደለም በጣም አደገኛ ነገር ነው ምክንያቱም ነፃነቱ ለጊዜ ተጠያቂነት በተጠያቂነት ውስጥ ሲሆን ነው የሚጠቅመው እና ያን ነፃነት አቢዩዝ እናደርጋለን ማለት ነው በዛ አድሜ በዚህ ሀገር በሚመጣበት ጊዜ በቃ የምንፈልገውና ቤተክርስቲያንም አንፈልግም ማንንም እንዲያውቀን አንፈልግም እንሄዳለን ቤተክርስቲያን ግን መታወቅና መገኘት አንፈልግም ለማንም ስለዚህ ቤተክርስቲያን መምጣታችንንም እንኳን አታውቅም ማለት ነው ምክንያቱም መተን ነው የምንወጣው ከሰዎች ጋር አንገናኝም ጌታን ቤተክርስቲያን አልመጣህም ወይ ተብለን ብንጠየቅ መጣለን ግን ህይወታችንም አገልግሎታችንም ነገራችንም በትክክል ደሞ እንዳለ ይሄደ እንዳለ ደግሞ ራሳችንን እናውቃለን ማለት ነው በዛ ከቀጠልን መንፈሳዊ ህይወታችን እየወረደ የኑሮው ነገር ማድረግ ነው በምንሮ ውስጥ ሰክሰስፉል የመሆናችን የትምርታችን ቢሆን የሥራው ቢሆን ገዘብ የማግኘቱ ነገር ቢሆን ተቀዳሚነት ስፍራ ያገኘ ውስጣችን መንፈሳዊነታችን እየወረደ ይመጣል ከዛ በኋላ ሀፍረትም ይገጥመናል ማለት ነው አገልጋይ ነበርክ እንደዚህ ነበርክ ለምን እንደዚህ ሆንክ የሚለው ነገር ሀፍረትም ይገጥመናል ስለዚህ ለቤተክርስቲያን ቀርበን እንደገና አገልጋይ እንደነበርን ቤተክርስቲያን እንደነበርን መናገርም ራሱ እየከበደ በተለያየ ነገር እየተያዘን ከጌታ ነገር ይወጣን እንመጣለን ማለት ነውና በኋላ ያ ደግሞ የጌታን ደስታ የጌታን ሰላም የጌታን ፍቅር የቀመሰና በዛ ውስጥ የኖረ ሰው በዚህ እንደ ፀሐይ በሚያቃጥል ዓለም ውስጥ በተለይ በዌስተርን ዓለም ብቻውን መጀመሪያ ያጣመው ነገር ጥሩ ነው ብሎ ያሰበው ነገር የከበደው ሲመጣ አብሮ የሚረዳው አጠገቡ ሆኖ የሚጸልይለትና ነው አይዞ አሁን በርታ ጌታ እጁን ዘርግቶ ይጠብቃል ይቀበላል አሁንም እንደገና ህይወትን ሪስቶር ሊያደርግ እግዚአብሔር ይችላል የሚለውን ነገር የሚነግረው ሰው አይኖርም ማለት ነው በዛ ከዓለም ካሉ ሰዎች ጋር ያለው ትውውቅ እየጨመረ ይመጣና ከጌታ ቤት ህይወታቸው የመነመነ ይሄዱ ይሄዳሉ ግን መጨረሻ ላይም ደግሞ ከባድ ነገር በህይወታቸው የሚሆንባቸው እና ብዙ ኪሳራ ላይ የሚወድቁም ደግሞ ወጣቶች እንዳሉ እናውቃለን እና እነዚህ ሁለተኛው ችግር ነው በሶስተኛ ደረጃ ሪሊ በቁጥራቸው ቀላል ነው የማይባል ወጣቶች በተለይ አንቃዳልስ ወደዚህ ሀገር በተለይ ከጌታ ጋር በደንብ ሲጓዙ የነበሩ ሰዎች ልጆች ወጣቶች በሚመጡበት ጊዜ በዌስተርኑ ዓለሙ ሰርቫይቭ ለማድረግ ብዙ የሚደረጉ ነገሮች አሉ ብዙ የሚዋሹ ሸቶች አሉ ብዙ ኮንሽየንሳችን ህሊናችን የማይፈቅዳቸው ነገሮች የምንናገራቸው የምንዋሻቸው ነገሮች በሚኖሩ ጊዜ የህሊና ወቀሳ ቀላል አይደለም ከጌታ ጋር የነበሩ ሰዎች ናቸው ክሪል ለማድረግ ለምሳሌ ወረቀት ለማግኘት ወረቀት ለማግኘት ሊሆን ይችላል ወረቀት ለማግኘት በዚህ ሀገር ለመኖሪያ ወረቀት ለማግኘት የሚጠየቁ ጥያቄዎችን ያው እንደ በወረቀት እንዲያስገኘን አድርገን መናገር አለብን ስለዚህ ያ በሚሆነበት ጊዜ ደግሞ የምንናገረው ነገር ሊናወቀሳ ይደርስብናል በጌታ ፊት እንንወቀስበታለን ሰይጣንም ደግሞ ያን ይጠቀምና በጊልት ውስጣችን የተቀበረ ጊልት ይኖራል ማለት ነውና ያ በሚሆነበት ጊዜ ጌታንም እጃችን አንስተን እንኳን ለማምለክ ወይም ደግሞ ጌታን ለማገልገል የሚጋብዝ አይሆንም ያ ጊልት እንትን መሆን መፍትሄ ማግኘት አለበት ያ ጊልት እንዳለ
ለሰዎች ከሰዎች ጋር አብረን ተነጋግረን ልክ እንዲኮ ሆነብኝ እንዲኮ አልኩኝ ጌታን አሳዘንኩኝ በቃ ክርስትና የማይቀበለው ነገር አደረኩኝና ሪሊ ተወቅሻለሁኝ እስቲ ተወቅሷልና እርዳታ ፈልጋለሁ ብለን ያን የማውጣትና የመነጋገር ነገር ሰው መምጣት አለበት ወደዛ እንደዛ በማይመጣበት ጊዜ ውስጥ ጌልት ሲቀበር ሰላም ናረፍት ይነሳል እና በተለይ ብዙ ወጣቶች ብቻቸውን በሚሆኑበት በዚህ በዌስተርን ዓለም በተሰበለ የለበት ብቻቸውን በሚሆኑበት ዓለም ያ ጊልት በሚኖርበት ጊዜ ከራስ ጋር ጥል ነው የሚመጣው ማለትና ለብዙ ለአምሮም እንኳን ህመም የተጋለጠ ሰዎች የተጋለጡ የሚሆኑት ከዚህ ከዚህ የተነሳ ነው ያንን ለማጥፋት የተለያየ ነገር ማድረግ ይጀምራሉ ማለት ነው ከዛ በኋላ የጌታን ነገር መስማትም አይፈልጉም ምክንያቱም እኔ ያልበቃም የሚል ነው ግን በአፋቸው እንደዛ ላይ ሄሉ ይችላሉ ግን ጊልቱ ያንን የሚላቸውና ከጌታ እየራቁ ችግር ውስጥ ይገባሉ ማለት ነውና ስለዚህ ይሄንንም ኢንካሬጅድ መሆን አለባቸው ወደዚህ ጌታ ወደ ማርያም ጌታ መተው በይሄ በመስቀል ላይ ፈሰሰው ደም ትላንትና ስላደረግ ነው ብቻ ሳይሆን ዛሬ ስላደረግ ነው አጥያት ማንጻት የሚችል አቅም ያለው እንደሆነ በማመን ወደዚህ መስቀል የሚያመጣቸው የሚያበረታታቸው ያንን የእግዚአብሔርን ፍቅር ደግሞ የሚነግራቸው ሰው ያስፈልጋል ማለት ነው እና እዛ ላይ ነው እንግዲህ ቤተክርስቲያን መስራት ያለባት በተለይ ሰዎች ሲመጡ ቶሎ ሰዎችን የማግኘት በተለይ ወጣቶችን የማግኘትና የማቅፍ ማነታቸውን አውቆ ቶሎ ብሎ ይሄ አደጋ እንዳለ በማየት ቶሎ ብሎ ያንን ያገኙታውን ነጻነት በትክክል ካልያዙት ሊያመጣ የሚችለውን ጉዳት በማሳየት ወጣቶች እንዲታቀፉ የማበረታታትና በር መክፈትና የሚያዝ ሁኔታ የመፍጠር ኃላፊነት የቤተክርስቲያን ነው ማለት ነው። ያ ቀደም ይያልክ ነበር ፓስተር ግርማ አሁን እዚህ ሀገር ወመተን የምንኖረው የህይወት ዘይቤ ማለት ነው በጣም የተራራቀ ነው ኢትዮጵያ ውስጥ ወይንም ደግሞ ኤርትራ ውስጥ ከምንኖረው ማለት ነው እንዳየው ነጻነት አለ ቲንሽ ለቀቅ እንላለንና በሁሉም ፋይናንሻሊም ሁሉም ነው ምልክና ወጣት ስትሆን ደግሞ ያየውን ሁሉ ማረግ ነው የሚያምርክ በቃ የሆን ከሆነ ሁሉ እና ቸርች ብዙ ጊዜ ብዙ ውጭ ሀገር ያሉ ቸርቾች እንዴ ተደራጁ አይደሉም ብዙዎቹ የወጣቶችን ፈልጎ ማግኘት መከታተል ማስተማር ባይብል ስተዲ እንዲታቀፉ ማድረግ ህይወታቸውን የሚከታተል የለም እና ኢቭን እንኳን አንድ ተው ከቸርች ሲቀር መቅረቱ ሁሉ እስከማይታወቅ ድረስ ነው የሚሆነው አይ ሚን እኔ ማየውም ነው አሁን ማለት ነውና ከዚህ ጊዜ በኋላ ያ ሲሆነ ነገር ውስጥ ገብቶ በቃ ልብ ስብር የሚያደርግ ነገር ውስጥ ገብቶ እናየዋለን ምክንያቱም አንደኛ ቀደም ያው ልክ የነበረው ነው ኤ ካውንስሊንግ ኦፊስ በቸርች ውስጥ ሊኖር ይገባል የሚባለው ማለት ነው አንድ ሰው የሚያወራው ወጣቶች ሊያወራ የሚችል ምክንያቱም ወጣት ስትሆን ነገር ያ ብዙ ቀደም እንደነገ ብዙ መንገድ ነው የምንሄደውና ለይቶ እንደ እግዚአብሔር መንፈስ ሸክም ያለው ሰው ትሬን ያደረገ ሰውና በቃ ጥማት ውስጥ ያለው ሰው እነዚህ ልጆች ቢያወራቸውና በቤተክርስቲያን እዚህ ጋር ላይ ምን ብትሰራ ነው ኢፌክቲቭ የምትሆነው ምክንያቱም ቤተክርስቲያንም ትፈልጋቸዋለች አንዳንዴ ማድረግ ምን እናደርግ የሚሉ ቤተክርስቲያኖች አሉ ምክንያቱም ችግሩ በጣም አሁን እየበዛ መጥቷል ኖርማል እየሆነም መጥቷል አሁን ክንትናቸው ጠፋ ኖርማል ነው እና እስኪ ለቤተክርስቲያንም እንደዚህ ቢደረግ እንደዚህ ቢሆን ጥሩ ነው ብለህ የምትለው ነገር ካለ ክርስትና የአንድ የህይወታችን ክፍል ብቻ አይደለም ክርስትና ያንድ በሳምንት ውስጥ የምናደርገው ያንድ ቀን ጉዳይ አይደለም ክርስትና ህይወታችን ሁሉ ነው ማለት ከክርስትና ውጪ የሆነ ህይወት የለኝም ሁለንተናዬ ኑሮዬ በጠቅላላ የጌታ ነኝ የጌታ ነው ክርስቲያናዊ ነው መጽሐፍ ቅዱሳዊ ነው መሆን ያለበት ስለዚህ ስራዬም ክርስትና ነው ገንዘብ አያያዜም ክርስትና ነው ከሰዎች ጋር ያለኝ ግንኙነትም ክርስቲያን ነው ሁሉ ነገር በክርስትና እንደ ክርስቲያን የምኖረው ኑሮ ነው እንደ ክርስቲያን ሳሎን የምኖረው ኑሮ የለኝም ስለዚህ ቤተክርስቲያን ልታስብ የሚገባው ነገር ምንድነው መንፈሳዊ ነገራችን ብቻ አይደለም ክርስትና you know መንፈሳዊ ስል እግዚአብሔር ቃል ለመንፈሳዊ ህይወታችን እግዚአብሔርን ስለማወቅና እግዚአብሔርን ስለመታዘዝ ብቻ ሳይሆን የላይፍ ስኪል
በኑሮ ውስጥ በዚህ ዓለም ውስጥ እንዴት ነው የምኖረው? እንዴት አድርጌ ነው ጌታን ያከበርኩ መኖር የምችለው? ስራንስ በተመለከተ ምንድን ነው እግዚአብሔር ቃል የሚለው? በዛስ ያለፉና ሰክሰስፉል የሆኑ ጌታን ያከበሩ ሰዎችስ ልምድ ምንድን ነው? በዚህ በዌስተርን ዓለም ገንዘብን እንዴት አድርጌ ነው የሚይዘው? እንዴት ነው በደም መጠቀም የሚችለው? የሚሉትን ኢሹዎችን አድሬስ ማድረጓ ቤተክርስቲያን ያንን መመልከቷም ተገቢ ነው። እና ምንድን ነው ማድረግ የሚቻለው? በተለይ እዚህ ሀገር ቆይተው ወይም በዌስተርን ዓለም ቆይተው ትልቅ ደረጃ የደረሱ ሰዎች፣ ብዙ የቆዩ ሰዎች ከመውደቅም ከመነሳትም የተለያየ ነገር ሞክረውም ተሳክቶላቸውም ፌል አድርገውም የተማሩ ሰዎችን በመጋበዝ በተለያየ ፊልድ ውስጥ በተለያየ የትምህርት መስክ ውስጥ ተምረው የጨረሱ ስራ ያዙ ወይም ደግሞ የተለያየ በንግድም ሊሆን ይችላል በሁሉ አቅጣጫ የሄዱ ሰዎችን በመጋበዝ ለነዚህ ወጣቶች እውቀታቸውን ሼር እንዲያደርጉ እንደዚህ እንደዚህ ገጥሞኝ ነበር በዚያ በዚህ ፊልድ በዚህ መስክ ለመማር የሚፈልጉ ሰዎች ይሄ ነገር ያስፈልጋቸዋል ይሄኛው እንደዚህ ነው ማድረግ የሚቻለው የሚለውን ማስገንዘብ የሚችሉበትን መድረክ መፍጠር አለባት። እነዛ ሰዎች ስለ ተዳራቸው ሊናገሩ ይችላሉ። በወጣትነት ጊዜያቸው ስለ ፈተናቸው ነገር ሊናገሩ ይችላሉ። you know ገንዘባቸውን በትክክል ባለማያዛቸው በዛ ጊዜ የገጠማቸው ነገር ሊሆን ይችላል። ስለዚህ ያንን ከመካፈል ነው ወጣቶች ሊማሩ የሚችሉትና እነዚህ አዳልቶች እዚህ ሀገር የቆዩ ሰዎች ያንን ማካፈል የሚችሉበትን በጣም ኢንፎርማል የሆነ በጣም ፎርማል የሆነ ከመድረክ ላይ አንድ ሰው ቆሞ የሚናገረው ሳይሆን በጣም ኢንፎርማል በሆነ ዘና ባለ ሁኔታ ውስጥ ወጣቶችም ጥያቄ እንዲጠይቁ የሚችሉበትን ሁኔታ በማዘጋጀት ልምድ እንዲያካፍሉ ያንን መድረክ ማዘጋጀት አለባት ቤተክርስቲያን ብዬ አስባለሁኝና ያ ሲሆን አላካስ እኔም ያሁን የሚገጥመኝ ችግር እሱም ለካስ አልፎበት ነው የሄደው እኔ ጋር የሚገጥመኝ ችግር ለካለኔ ላይ በቃ እኔ ላይ ብቻ የገጠመኝ የተለየ ችግር አይደለም ለካስ ይሄ ችግር ይታለፋል ለካስ እዚህ ጋር እንዲማረግ አለብኝ የሚለውን ነገር መገንዘብና ማየት ከሰዎች ልምድም ደሞ መቅሰም ይችላልና ክርስትና እንደዚህ ሁለንተናችንን ባቀፈ መልኩ ቤተክርስቲያን በቃ እግዚአብሔርን ቃል በማስተማም ብቻም ሳይሆን በልምድ የሄዱ ሰዎችንም ደግሞ እነት ለነሱ የሚያስተላልፉበትን መድረክ ማዘጋጀት አይ ቲንክ በጣም ይረዳል ብዬ አስባለሁ። ምክንያቱም ቀደም ብዙ ጊዜ ደጋግሜ እንደተናገርኩት ወጣቶች እዚህ ሀገር በተለይ አበሻው ወጣት ብቻውን ነው እና በዚህ መንገድ የሄደ አጠገቡ ጋር ሆኖ መንገድ ሊያሳየው የሚችል ሰው የለው እና ያንን ማዘጋጀት ያስፈልጋል እና ሌላው ደግሞ ቀደም እንዳልሽው የካውንስሊንግ ሁኔታ ነው። መቼስ በሚያሳዝን ሁኔታ ማለት አመጣጣችን የተለያየ ነው ለዚህ ሀገር ሰው ስንመጣ የምንመጣባቸው ሰዎችን አምነን የምንመጣ ሰዎች አለን። በተለያየ ሁኔታ ውስጥ እውነተኛ ባልሆነ ማሬጅ ውስጥ አልፎ የሚመጡ ሰዎች አሉ። የተለያየ ነገር አሉና እነዛን ሁኔታዎች ሰዎች ደግሞ ተጠቅመው የተለያየ ክፉ የሆነ ነገር በወጣቶች ላይ በመጣባ ክፉ የሆነ ነገር በህይወታቸው የገጠማቸው ወጣቶች አሉ። አፍሮ በአፍረት ውስጣቸው አስቀምጠው ያሉ ወጣቶች ማለት ነውና የካውንስሊንግ አገልግሎት እንዳልሽው የወጣቱ ወደ ቤተክርስቲያን መጥቶ ካውንስሊንግ ያስፈልገኛል ብሎ ስኪል የሚጠብቅ ሳይሆን አብሮ ከጎን ሆኖ ከወጣቶች ጋር አብሮ ቆሞ ሉክ ራሱንም ኤክስፒሪንስ ሼር ያደረገ ልባቸውን ከፍተው የውስጣቸውን ነገር እንዲናገሩና ላላቸው ችግር ለደረሰባቸው ችግር ለገጠማቸው ጥሩ ያልሆነ ልምድ መፍትሄ መስጠት የሚችል የካውንስሊንግ አገልግሎት በጣም በጣም ያስፈልጋል ብዬ አስባለሁ። አብሮ የሚቆም ሰው ነው የሚያስፈልገው። አብሯቸው የሚሆን ሰው ነው የሚያስፈልገውና you know አዳልቱ ካውንስለር ፈልጎ ሊሄድ ይችላል። በተለይ በእኛ ደግሞ ባብሾች ባል ካውንስሊንግ የተለመደ ነገር አይደለም። ካውንስሊንግ የሚፈልግ የታመመ ሰው ብቻ ነው እንጂ ለሚኖርበት ለገጠመው ችግር መፍትሄ የሚፈልግ ሰው ካውንስለር ጋር ይሄዳል ብሎ የሚያምን
ሰው የለም ስለዚህ ችግራችን በውስጣችን አድርገን ሲፈነዳ ነው ካውንስለር ጋር ምን ነው ስለዚህ ያ ልምድ ስለሌለ ካውንስለሮች ናቸው ደግሞ አሁን መሄድ ያለባቸውና ወጣቶች አጠገብ ጋር ሆነው እንዳቸውን ያካፈሉ ልባቸውን ሼር ያደረጉ ልባቸውን ማካፈል የሚችሉበት ቦታ ወጣቶች መምጣት ያለባቸው ካውንስለሮች ናቸው በያስባሉና በዚህ መልኩ ቤተክርስቲያን እነዚህ ወጣቶች ልትሰራ ትችላለች በያስባሉ ያ በጣም really በጣም ደስ የሚል point ነው ፓስተር የነገርከን ማለት ነው ምክንያቱም ያው አንተ ብዙ ልምድ ስላለ ወጣቶች ምን እንደሚያስፈልጋቸው ሁሉም ወጣቶች ታውቃለህና ብዙ እንደተጠቀማችሁ በዚህና ምን አለን የመጨረሻ ምክንያቱም አሁን በተ እንደነገርናችሁ በኢሮፕ ዙሪያ በተለይ በአሜሪካ ብዙ ቸርች የሌለበት ቦታና ብዙ ወጣቶች አሉ ተበትነውና እነዚህ ወጣቶች መምጣት ይፈልጋሉ ወዲያውኑ ባገሩ ሲስተም ይያዛሉ ሳይቆት በዛው ጽና ራሳቸውን እስኪጠሉ ድረስ እና ኢትዮጵያ ውስጥ ብዙ ነገር ነው ብዙዎቹ ራሳቸውን ያጠፋሉ ምክንያቱም በፊት የሚያቆት በተለይ በጌታ የእግዚአብሔርን ፍቅር ቀምሶ ሚገርማችሁ እንደሚያገሳን በሳ ነው ዙሪያችን የሚዞሩ አይደለ ጣላትና ቀዳዳ ሲያገኝ ይገባል ውስጣችን ካልጎለበተ ውጭው ሊያሸንፍ አይችልም እና ቸርች ስለማይኖር ቅዱሳንም ስለማይኖሩ በአካባቢው አንድ ሰው ብቻውን ሲሆን ውጭ ባለው ነገር እየተገዛ ይመጣል ከዛ በኋላ ጭራሽ አይዲንቲቲ ሉዝ ወደ ማድረግ ይመጣል obviously የቀመስ ነው ፍቅር አለ የእግዚአብሔር ሰላም አለ ያን ነገር እያጣነው እንመጣልና እነዚህ ወጣቶች ምን ማድረግ ይገባቸዋል ብለ ታስባለ እና እንዴት አድርገው የራሳቸውን የሆነ አትሞስፌር ክሬት ማድረግ ይችላሉ ከባድ ነው ግን ከዚህ የሚበልጥ ምንም የለም አሁን እነሱም የሚያቆት ነው ከእግዚአብሔር ነገር የሚበልጥ ምንም የለም እና እነዚህ ወጣቶች ምን ቢያረጉ ሰርቫይቭ ያደርጋሉ ባሉበት ሁኔታ ማን ያቃል እግዚአብሔር የረገጠው ምድር ተወርሳለች አይደል የተባለ የረገጡትን ምድርስ ነጮችን ጥቁሮችን ቢሆን እነሱ ማገልገል ቢጀምሩስ ማን ያቃል ግን አሁን የሰሩት ስራ ነው ራሳቸውን ሲያስመልጡ ከዛ ሌላ ሰውን ማስመለጥ የሚችሉትና ምን ቢያረጉ ሰርቫይቭ ማድረግ ይችላሉ ብለህ ታስባለህ በመጀመሪያ ደረጃ በደንብ really ሊያቁ የሚገባው ነገር ምንድነው ይሄ የሚፈልጉት ፍቅር ወጭሰው ፍቅርን ፈልጎ ነው ብዙ ነገር ውስጥ የሚገባው እና ይሄ የሚፈልጉት ፍቅር ውጪ እንደሌለ በደንብ ሊረዱ ያስፈልጋል ብዬ አስባለሁ ይሄ ቀመሱት ፍቅር ያለው ያስቀመሳቸው ጌታ ጋር ብቻ ነው እና ያ ደግሞ የሚቀያየር በእኛ ሁኔታ የሚቀያየር በቃ እንዲሆናቸዋልና አልፈልጋችሁም የሚል ጌታ ሳይሆን ሁሉ ጊዜ እጁን ዘርግቶ ሊቀበልና ሊያቅፈን እንደገና ህይወታችንን ሊመልስልን የሚችል ጌታ ነው ጌታ ልክ ዳዊት እንደተናገረ ነፍሴን መለሳት ስለስሙን በጽድቅ መንገድ መራኝ እንዳለ ነፍስን የሚመልስ ጌታ ነው ጌታ ስለዚህ የተዘረጋጅ እንዳለ ሊያቆ ይገባል የሚያቅፋቸው ፍቅር ጌታ ጋር እንዳለ ሊያቁ ይገባል በሁለተኛ ደረጃ ደግሞ really በተለይ ክርስቲያን ወንድሞች እህቶች ግን እንዲ ከሀገራቸው ወጥተው ከሚኖሩበት ሁኔታ የተነሳ የጌታን ነገር ቸል ያሉ በተለያየ ነገር ያስጣላቸው ሰዎች ደግሞ ይሄንን ፍቅር ወደዚህ ፍቅር በመምጣት at the same time really እዛ መሄዳቸው ያሉበት ቦታ መሄዳቸው አጋጣሚ እንዳደለ ሊያስቡት ይገባል really እግዚአብሔር አጋጣሚ የለም በእግዚአብሔር ዘንድ አጋጣሚ የለምና ባሉበት ቦታ እግዚአብሔርን አዘ ሚሽነሪ እግዚአብሔር እንደላካቸው you know on refugee mentality ሳይሆን የሪፊጂ እንደሆነን ተጠግተን ያለን ብቻ ሳይሆን እግዚአብሔር really የላከን ሰዎች ሚሽነሪዎች እንደሆነን ልናስብ ይገባል በዛ መልኩ ነው ራሳችንን ማየት ያለብን ስለዚህ ያለንበት ቦታ ሚሽነሪዎች ነን ያለንበት ቦታ የእግዚአብሔር አምባሳደሮች ነን እና እግዚአብሔር ሊጠቀምብን ይችላል እግዚአብሔር ሌሎችን ያለንበትን አገር ለበረከት ልንሆን ለነሱ ለበረከት ልንሆን የጌታን ነገር ሼል እናደርጋቸው ጌታ በእኛ ሊሰራ ጌታ በእኛ መፍቴል ያመጣላልንበት ሁኔታ አገር ይችላልና ለዛ ልንነቃ ይገባል በያስባለሁ በፍጹም ያለፍንበት ነገር የኛ ዋጋ አይደለም ያለፍንበት ነገር ስለኛ ዋጋ ሊተምንልን አይገባም የምንሰራው ስራ እንኳን
ለቀን ለኑሯችን የምንሰራው ስራ እንኳን ስለኛ ማንነት ሊወስንልን አይገባም። ዲፋይን አያረግም ወይም ደግሞ አንተ እንደዚህ ምንሰራው ነህ ምትሰራው ነህ ማለት አይደለም። ስለኛ የኛን ነገር ዲፋይን የሚያደርገው ስለኛ የሚናገረው እግዚአብሔር ነው። ስለዚህ ለዓላማ እንዳስቀመጠን በማሰብ ደግሞ እኛ ማንንም ስለሆነ ሳይሆን ወይም ደግሞ ምንም ስለአይደል ስለሆነ ሳይሆን እግዚአብሔር ትልቅ ስለሆነ እግዚአብሔር አምላክ ስለሆነ ከታናናሾችና ከደካሞች ጋራ ሆኖ ትልቅ ነገር መስራት የሚችል አምላክ ስለሆነ ለመስራት ምንም ስለማያስፈልገው እግዚአብሔር የማንንም ምንነት ስለማያስፈልገው ባለንበት ቦታ እግዚአብሔር ሊጠቀምብን እንደሚችል ይሄንን በደንብ ማመን አለብን። በእውነት ማመን አለብን እግዚአብሔር as a missionary ላከን ሰዎች እንባለንበት ቦታ ለበረከት እንሆናለን እና ራሳችንም ደግሞ በዛ ለማየት ኢንካሬጅ ራሳችን ማበረታታት አለብን ብዬ አስባለሁኝና እንደዚህ በመናይበት ጊዜ ይለያል አናኖራችን ይለወጣ ሀለካስ ዚያለሁት ለዓላማ ነው እንላለን። ስለዚህ ለኔ ብቻ የኔን ነገር ብቻ ለማድረግ ሳይሆን የኔን ኑሮ ብቻ ሳይሆን ለኑሮዬ ስኬት ሳይሆን ለእግዚአብሔር ዓላማ እንዳለው በማስብበት ጊዜ እግዚአብሔር ደግሞ ሌላውን ነገር ኑሮዬን ነገር ራሱ እግዚአብሔር ያደርጋል። ምክንያቱም እግዚአብሔር ያ ችግሩ አይደለም። እግዚአብሔር የበረከት አምላክ ነው። የሚረዳ የሚያግዝ አምላክ ነው። እግዚአብሔርን ደግሞ ተከትሎና እሱን አገልግሎ እሱን እየተከተሉ ከሱ ጋር አካሄዱን አድርጎ የከሰረና የተጣለ ማንንም የለም ማንንም የለም። ስለዚህ በዚህ ልባችንና በረታታ ይገባል ብዬ አስባለሁ። አሜን አሜን። አሁን በተነጋገርንባቸው ርዕሶች በሙሉ በጣም ብዙ ነገር እንደተማራችሁ እናምናለን። ፓስተር ግርማ እግዚአብሔር ይባርክ። በጣም በጣም ትልልቅ ነገሮች ነው የተነጋገርነው የሚጠቅሙ ነገሮችና ቤተሰብም ቤተክርስቲያንም ወጣቶችም እንደተጠቀማችሁ እናምናለን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ይሄ ፕሮግራማችን ይቀጥላል። ጌታ ኢየሱስ ይባርካችሁ። መልካም ሳምንት ይሁንላችሁ።